آمين ملتيميديا برودكشن نفس ستافكر بوب قالات تشتكشنا لبان تلتاي اونتين يكر تاريك كفل آن فكر كسقابي هون نورو سقينها قاتي كفكر همم راسينا فووس نبال نقرقن فكر كنفسي هوننا لدرس بتال جالكم كحليل جبران مدير ابزهانيون يمسفل لغاتان هايل يمتاقينيو كايا لاو صحينو ببرهاننا بموكات ملك مديرنا بوست يالو تنسساتم هونو ازوات باز هاي تسعونو سرناتجو انيا سووچ يمنو نوربت عكاوبي ياه يرصباي باية سفرو يمي بقلو يأزوات عينت اسون تاكتلو يمن نمقبو يمقب عينت باية عكاوبي يمن نلبسو يلبس عينت كازالفو انو نوراتشن انام قلة سبويز اوهاتشن لاي يراسون وساني مرجات استلالفو اللج انيا مين بلن كامك ابلوجي السوان لما قدادر انا تسعنوان لما سكرت اقمي لنم كازيه بلاي دقمو بوبوتوان مدامو ماتشن يي الى تاقات اميانشن نو توات ستوت انا بفكر مقابل انام ما تستت اليك بتسفو مشنيد يزو تردر جيتاتشن نو انقديه اهونم يتوات صحي بمسكو تاشاقرا قمبارو على عرفة بفكر سداب سات نبرا كن كلفو يبوانا نجو سيفان ساعتو ولس ساعت الفوال اسكازين ساعت درس متنيات يسيفان سابعي دلم كسنيوس كاقدامي بارلوت كانات كاسرا ولس ساعت كادما كن كلفو نكتا عند ساعت ساحون بفيت بيروا ومبرلاي تاقمتا فهلوتو يمتسارو نيسرا بروغرام ماستنادات مجمر بكاللارو يمتكنوونو نقرنو اهود قن يسوان نيولا جرتوا كانو ጧት የብቻውን ከሰዓት ከውላጆቿ ጋር በአንድነት ነው የምታሳልፈው ተነሳችና ለብሳ ያደረገችውን ቢጃማ ሳትቀይር ወደ ኪችን ገባች እዚህ ግዙፍ ቤት ውስጥ ብቻዋን ነች እንግዲህ በለበሰችው ቢጃማ ከኋላ የሚያስተውላት ሌላ ሰው ቢኖር ምራቆን ማዋጡ አይቀር ነበር የሚካኤል አንጀሎች ልጆች ያረፈባቸው የሚመስሉት የሰውነት ቅርጽ ከኢንቨስተርነት ይልቅ ለሞዴልነት የተፈጠረች ነበር የሚያስመስላት يا مالت يها مالاي نتوا اهون بمتسراو يسراس كهجنت سراو التقى ماتم مالت ايدلم كان ميقبو بلاي يسون قلب لمغزاتنا بوندوچ بتمولاو ينقدو عالم لاي بميدرغو يبيزنس دردروچ بقلالو تكرات اندتاغينينا بدردر ترالق قطيتوچن لماسمسكب يردات بتفطرو ياغنيچو اسوم ينن اوقا باكبابونا بتمتاطنه زدي يمتتتقمبت يغزير سطوانو ارباطال تمالالاش سراتنيوا دغمو اهودات تغبام انغدي انديون يادرغتو دغمو راسو انچ اندفلغتو عينت يعرفت قن لماسالف كالات منيوت يتنسا بقللو يمسنادا قلل يالا قرص استناتا كبلاچ بوهالا يمينب مصحف يزا ود برندا وطاچ ليو بروغرام كالغطمات بستقر يح يالهت اهود يزوتر بروغرام مانو በግማሽ ልብ ያነበበች በግማሽ ልብ ደግሞ ያሰላሰለች ደግሞ የተወሰኑ ደቂቃ በአትክልትና በተለያዩ ቀለማት በለበሱ አበቦች የተሞላውን የግቢዋን አጽድ በፍቅር እየቃኘች አእምሮዋን ጂምናስቲክ ሳታሰራ ሞባይል ስልኳ ጮኸ ካስቀመጠችበት አነሳችና አየችው ሄኖክ ነው ሄኖክ በፍቅረኝነትና በጓደኝነት በኋላ የሚዋልል ወዳጇ ነው ማለት ሙሉ በሙሉ ተቀበላ ፍቅሯን እንድታደርገው ልቧን ቅልጥልጥ የሚያደርግ ምንም ነገር ከሷ አላገኘችም አብሮ መሆን ከጀመሩ 6 ወር ቢያልፋቸው የሱ ነገር እስካሁን ከጎሮሯ አልወረደላትም ሙሉ በሙሉ ቆርጣ እንዳትተው ደግሞ አሳቢነቱ ሁለቱም በተመለከተ ያለው ቀድ በቢዝነሱ ዓለም ያለው በቃትና ተሰሚነት የመሳሰሉት ነገሮች ስታስብ ቆይ ትንሽ እድል ስጪ ይላታልኳል እና ይሄው የ ተወዛገበች በተሰላቻቸ ስሜት አብራው ተዳክራለች ስልኩን አነሳቸው ሄሎ ማር ጉርናና ወንዳውን ድምጽ ሄሎ እንዴት ነህ ቀስቀሳ የደከመ መልስ አለውልሽ የኔ ጨረቃ ብታይነፍቅ ብለሽኛል ኧረ እባክህ ደግሞ የት ነህ ካውካተ ነገር ይስማኛል ጂም ነኝ በሰንበቱ ሰው ቤተ ክርስቲያን ሄዳል አንተ ጂም ምን ላድርግ ብለሽ ነው ሸንገት ቀጥስል ምናልባት በምትመኝ መጠን ተወጅኝ እንደሆን ብዬ እኮ ነው እንግዲህ የምዳከረው በቀላስ መስሎ ለፍቅራቸው እውን መሆን ምን ያህል እየጣረ እንዳለ የነገራት ነው እሷም ገብቷታል ቦርጩን አጠፋለሁ ብለህ ልብህን አቅልጠህ እንደ እንዳታስገባኝ ወሽ ምን ነው ማሬ ካንቺ ጋር ተሞሽሬ አንቺን የመሰለች የፀሐይ ሽፍራ ትንሽ የነገስት ሳልወልድማ እንኳን ሞት እንቅፋትም አይነካኝ ያድርግልኝ
እና የዛሬ ፕሮግራምሽ እንዴት ነው? ያው እንደተለመደው ነው። ማታ ከቤተሰቦች ጋር ስትመለሺ እራት በጋብዝሽት መመለሴን በመናወቅ ለኔ ስትይ ብታደርጊው ምን አለበት? በልቻው ከተመለስኩ ደውልልሃለሁ። ከ11 ሰዓት በኋላ ቁጭ ብዬ ጠብቅሻለሁ። ተስፋ አታድርግ። አባዬ እንዳደረ ከጠየቀኝ አድራለሁ። ባንቺ ተስፋ ማድረግ የህይወቴ ዋንኛ ተግባር ነው። በርታ ከማለት ውጪ ምን እላለሁ? በልቻው ስልኩን ዘጋቸው። ይህ ነገር ከእለት እለት ያስጨነቃትና ምኞቷ እያጠበበባት ነው። ምንድነው ወይ የማይበርድ ወይ የማይቀዘቅዝ ፍቅር ዝም ብሎ ልብ ያለ ስትላሰበች ፍቅር በእጆኝነት ጊዜ መንበልበል አለበት ካለበለዚያማ ወደ ጋብቻ ሲገባ በረዶ ሊሆን ነው። ይህ የሷ እምነት ነው። ሲፈን ወንዶችን በተመለከተ ከ16 አመቷ ጀምሮ 21 አመት እስኪሞላ ድረስ ከፍተኛ የሚባል ልምድ አላት። የቤተሰቦችን ሀብት ወጣትነቷና አማላይ መልኳን እየሳባቸው ዙሪያ የሚያንዣብቡ ወንዶች ሁሉ በየተራ ያገለበጠች አጣጥማቸዋለች። ካንዲ አበባ ዛፍ ወደ ሌላው በሰከንድ ልዩነት እየተስፈነጠረች ሁሉንም በመቅሰም ለማዳረስ እንደምትጥር እንደ ሰራተኛ ንብ ነበረች። ከ21 አመታ በኋላ ግን በድንገት ወንደች ሰለቻት። ሁሉን ነገር ርግፍ አድርጋተውችና ጭምት ወንድ ነክታ የማታውቅ የድንግል ሴት ባህሪን ተላበሰች። አጃቢዎቿ የነበሩ ወንዶች እስኪገርማቸው ድረስ ወዳጅ ዘመዶች በለውጧ እስኪደመሙባት ድረስ እሷም በራሷ እስክትገረም ድረስ ልክ ገና በጨቅላ እድሜዋ እንዳሰላቻትና እንደተወቻቸው ሁሉ ከወንድ ጋርም ያላትን ጾታዊ ግንኙነት በተመሳሳይ አቅለሸለሻት። ከ3 አመት በኋላ ነው ከሄኖክ ጋር በመጠኑ ለመቀራረብ ለራሷ ብጣቂ ድል ለመስጠት እየጣረች ያለችው። እሱንም በሩቁ ባይን ጌታና በቃላት ልውውጥ ብቻ። ከዛ ውጪ አሁን በእጇ ላይ ያለው ብቸኛ ያልሰለቻት ነገር ስራዋ ነው። ካምፓኒዋን በብቃትና በትጋት የመምራቱን ስራ አንድ የ24 አመት ስኬታማና አማላይ ወጣት ሴት እዚህ ስሜት ላይ በዚህ እድሜዋ መገኘት አስገራሚና አስፈሪ ነገር ነው። ስለ ሄኖክና ስለ እሷ ግንኙነት አስባ ሳትጨርስ የውጪ በራፉ አካባቢ ከተለመደው ውጪ ጭቅጭቅ ሰማችና ትኩረቷን ወደዛው አደረገች። ዘበኛው በራፉን አጥብቆ ይዞ ዱላውን ለመደባደብ በሚመስል ሁኔታ እያወዛወዘ ያንባረቃል። ሰውየው ወግድልኝ፣ በሕግ አምላክ ብያለሁ፣ ዞር በል። ይህ ዘበኛ ለሲፌን ባባቷ ቤት ውስጥ አብሮ አደገ። እንደ ቤተሰብ አንድ አባል የሚቆጠል እሷን በታማኝነትና በቁርጠኝነት ለመጠበቅ ወደ ኋላ እንደማይል የታመነበት ሰው ነው። በማታው ጥበቃ የሚያግዘው ሌላ ዘበኛ ቢኖርም ቀን ግን ግቢን መጠበቁን ያትክልተኝነትንም ሆነ ጠቅላላ አስፈላጊ የሆኑ ስራዎችን ከልብ ያለመሰልቸት ብቻውን ይሰራል። ተዘራ ምንድን ነው? በተቀመጠችበት ሆና ጠየቀች። መልስ ስላላገኘች እያነበበች የነበረችውን መጽሐፍ የተቀመጠችበት ወንበር ላይ አስቀመጠችና ወደ በራፉ ሄደች። እትዬ እንደ እብድ በሰንበቱ ቀኝ እየነጀሰኝ ነው። ዘበኛው ነው ሁኔታውን የሚያስረዳት። እብድ ምን ፈልገው ነው? ይህንን የምትጠይቀው ዘበኛውን ከፊት ለፊቷ ዞር በማድረግ አንገቷን ወደ ውጭ በማስወገድ ነበረ። ረጅም ነው፣ በጣም ረጅም፣ ደግሞም ፈርጣም፣ ወደ ጥቁርነት ያደላ የሰውነት ቀለም ያለው ልጥልጥ ጥቁር ዞማና ሉጫ ጸጉር፣ ልቅም ያለ ቆንጆ፣ አፍንጫ የተመጠነ ሲሆን አይኖቹ ጎላጎላ ያሉ ቀለማትን ያልተለመደ አይነት ነው። ሰማያዊ የድመት የሚመስሉ አስደንጋጭ አይኖች፣ ከንፈሮቹ ደልዳላና የበሰለ ብርቱካን ክፋይ የሚመስሉ አጓጊ፣ አዲስ የቆዳ ሸበት ጫማ ተጫምቷል። ከላይ የነበተና ከወደ እጅጌው ጫፉ መተልተል የጀመረ ሰማያዊ ሹራብ ከስር ሰማያዊ ወደ ዳለቻ ተቀይሮ ቀለሙ ጅንስ ሱሪም ለብሷል። የለበሳቸው ልብሶች ያረጁ ቢሆንም ንጹህ ናቸው። ከኋላው ተከተለውት የሚያስካኩ 4 የሚሆኑ ህፃናት አሉ። ሲፈን ጠቅላላ ሱነቱን እንደ መርማሪ ፖሊስ አንድ በአንድ ካስተዋለችው በኋላ የመደንገጥ ወይም የመጠየፍ ስሜት አይደለም የተሰማት። ከዚህ በፊት ተሰምቷት የማያውቀው የሆነ የጠፋባትን የቅርቧን ሰው በድንገት እንዳገኘ ሰው የመንሰፍሰፍ ስሜት ነው በውስጡ የተረጨው። ፊት ለፊቷ እያየችው ያለችው ልጅ እብድ ሳይሆን ቀን የከዳው ችግረኛ እንደሆነም ገመተች። አዎ እርቦት ይሆናል አለች በውስጧ። የተራበ ማየት የአዲስ አበባ ነዋሪ እንደመሆኗ መጠን የየዕለት ገጠመኞች ቢሆንም እንዲህ አይነት ስሜት ግን በውስጧ አጭሮባት አያውቅም ፍጹም። ታዲያ ይህ ፊቷ የተገተረው ወጣት ምን የተለየ ነገር ቢኖረው ነው ውስጧን በሰከንዶች እይታ ሊነካ አቅም ያገኘው? አልገባትም።
ካለችበት ሳትነቃ ፊቷን ብቻ ወደ ውስጥ መልሳ ዘበኛውን እርግጠኛ ነህ እብድ ነው? ስትል ጠየቀችው። እትዬ እርሶ ቤት ስለማይውሉና ሰፈሩንም ዞር ዞር ብለው ስለማያውቁት እንጂ እዚህ ሰፈር ከላይ ታች ሲንገላወድ የሚውል ንክ ነው። አረ እንደውም የቤተሰቦቹ ቤት ከዚህ ብዙም ሩቅ አይደለም። በሚያውቀው መጠን አብራራላት። እና ምን ፈልጎ ነው? እርቦት ይሆን? አረ እትዬ እሱ ቅንጦተኛ ነው ማለት። ፊቷን ከዘበኛው ወደ ልጁ መልሳ አባ ምን ፈልገህ ነው? ስትል ጠየቀችው። ፈርጠም ብሎ ሻወር ፈልጌ ነው። እማዬ ጋር ውሃ ስለጠፋ መታጠብ አልቻልኩም። የምትሰማውን ማመን አልቻለችም። የምታደርገውን ግራ ገባት። እውነት ነው ሻወር ፈልገህ ነው? አዎ ካልታጠብኩ ይቀፈኛል፣ ያምኛል አላት። ልክ ሰውነቱን እያሳከከው እንዳለ በመቅነጥነጥና ፊቱን በማጨማደድ ለእሷን ባልገባት ከቁጥጥሯ ውጭ በሆነ ስሜት በራፉን ወለል አድርጋ ከመክፈት ከተገተረችበት ወደ ዳር ገለል ብላ ግባሽ ያለችው በአንድ አፍ ወደ ውስጥ ገባ። በራፉን መለስ አገዘጋቸው። ሲያበሽኩት የነበሩ ልጆችም የተፈጠረውን ነገር ብዙም ሳይረዱ እያስካኩ ሰፈሩን ለቀው ሄዱ። ተከተለኝ አለችና እየመራች ወደ ሳሎን ይዛው ገባች። እሱ ብቻ ሳይሆን ዘበኛው ተዘራም ተከትሏቸው ሳሎን ገባ። ተዘራ ምን ፈለግ? ጠየቀችው። እትዬ ብቻሽ እንዳትሆኚ ነው። የተዘራ ስጋቱ ስለገባት ፈገግ አለችና ግድ የለም ተዘራ፣ ወደ ስራህ ተመለስ አለችው። እትዬ የማይሆነውን ለብድ ጥየሽ ወዴትም ዝር አልል፣ ቆፍጠን ብሎ መለሰላት። ተዘራ እጇን በመወራጨትም ግንባሯንም በመቆጠርም አፈን ዘግቶ ሳሎኑን ለቆ እንዲወጣላት ያላትን ፍላጎት አሳወቀችው። እትዬ በቃ በረንዳ ላይ ነኝ፣ ትንሽ ድምፅ ከሰማው ዘልጌ ስርሽ ነኝ አላት። ጀግንነቱን በሚገልጽ መወጣጠር ከወዲያህ ወዲህ እየተወራጨ እሺ በቃ አሁን ውጣ የመጨረሻውን ትዕዛዝ አስተላለፈች። ይህን ሁሉ ሲጨቃጨቅ ልጁ ምንም እንዳልተፈጠረ አንዴ ቤቱን ዙሪያ ገባ። ከዚያ ደግሞ እሷና ተዘራን እያፈራረቀ በማየት እንደተገተረ ነው። ተዘራ ከወጣ በኋላ ተከተለኝ ብላው ቀድማ ወደ ፎቅ በመውጣት ጀመረች። እንግዳ ክፍልም ይዛው ገባች። የሻፈሩን ፈራፍ ከፈተችና በትክክል እንደሚሰራና ውሃም መኖሩን ከፈተሸች በኋላ ያው ፎጣም ሳሙናም አለልህ ታጥበህ ስትጨርስ ሳሎና አለችው። እሺ ብሎ እዛው በቆመችበት የእሷን ክፍል ውስጥ መሆን ከምንም ሳይቆጥር ከላይ የለበሰውን ቲሸርት መዥርጦ አወለቀው። ልጥልጥ ጥቁር ሰውነቱ እንደተወጠቀ ኑግ ያብረቀርቃል። ከእምብርቱ ጀምሮ ወደ ታች የሚወርድ ሉጫ ጸጉር ይታያል። ደረቱም እንደዛው ግምሽ ግዛቱ በጸጉሩ እንደተሸፈነ ነው። ሳትወድ በግድ ግማሽ እርቃኑን በጥንቃቄና በአድናቆት ፈዛየችው። የሚፈታተናት አይነት የሰውነት አደረጃጀት ነው ያለው። በቃ ቀበጥ በነበረችበት በአስራዎቹ መጨረሻ የእብደት እድሜዋ ላይ በነበረችበት ጊዜዋ ላይ ቢሆን ኖሮ ዛሬ ለዚህ እይቷ የምትሰጠው ግብረ መልስ የተለየ ይሆን ነበር። አሁን ግን በልቧ ብቻ አስባ ወደ ተግባር መሸጋገር አቁማ በአእምሯ በማመዛዘን የነገሮችን ትርፍና ኪሳራን በማስላት ውጤቱንም በመገመት ነገሮችን ማስኬድና በጥልቅ ልምምድ የተካነችበት በእድሜ ብስለት ያገኘችው ብቃቷ ስለሆነ ስሜቷን ለመቆጨት ብዙም አልተቸገረችም። ለሌላ ተጨማሪ ደቂቃ ከበቆመችበት ሆና እብድ ተብየውን ለግላጋ ወጣት ማየቷን ቀጠለች። ሱሪውንም ጭምር ፈታ። የመሮጥ ያህል ዘላ ከእንግዳ ክፍል ወጣችና ወደ ኪችን አመራች። እቤቷ ያስገባችው ጥቁር ወንድዳ ታጥቦ ከጨረሰ በኋላ የሚቀማምሰው ምግብ ፍለጋ ኪችን ገብታ መንጎዳገድ ጀመረች። ከቁርስ የተረፈ ምግብ ስለነበር እሱን አሙቃ አሰናዳችና ወደ ሳሎኑ ይዛ ሄደች። የምግብ ጠረጴዛ ላይ በማስቀመጥ ሶፋ ላይ ጋደም ብላ ቻናል እየቀያየረች ቲቪ ለማየት ሞከረች። ግን ትኩረቷን የሚስብ ፕሮግራም አላገኘችም። ከፕሮግራሞቹ የጥራት ችግር ይሁን ወይስ የሷ ቀልብ ቤቷ ውስጥ ባለው እብድ ተብዬ ልጅ መሳብ አልገባትም። በግምት 15 ከሚሆኑ ደቂቃዎች በኋላ ከቴሌቪዥን ድምፅ ጎላ ያለ ድምፅ ሰማችና ከተጋደመችበት በርግጋ ተነሳች፣ ቆመች። ድምፁን ወደ ሰማችበት ወደ ላይ ወደ ፎቁ አቅጣጫ አይኖቿን ታከለች። ከደረጃው ላይ ወደ ታች እየወረደ ነው ልጁ። ወይኔ በጌታ ስትል ድምጽ ተሰማ። የቀበጥ ሁለት ሞት አይገኝም ይላል የሀገሬ ሰዎች። በውስጧ ነው ይህን ሁሉ የምታጉረመርመው።
مكنياتو ماهون في اللفتوا قدمن داي هوني فراتشو نگر نهو هونو جاية جالجو لجو فوتاون تكشاو لايت اللا جوغو ملا ملاون ارق آنون وده تاتجو ردنو اهو وده سوا يمدانو ويني من لادرق تزرر لدرو ويستاق شيم يونو لدابك يمتا درقو سكيت افات تجانك اج بناقوت اوات جمرو يتواكيو ييتيو دايمند كامباني بالا بيت الناس راس كيج وداتا ويزاري تسيفانن يرغا بغزابي توست ياند سفر ابد تدفرش تبلو بيا ميدياونا بيا فيسبوكو سموا سيب تالت تالنا بغزاق ابداتوها تاريكواج لاشد سيك ابات عياتنا زغن النالات يفراتشو غن الهونم لجو ودى السايد اللم بيهي دالو تتامززو ودى موجاو يسالون برية مرانو انتنا مان برسمه؟ ابد سمو من يادرق اللتال؟ لمهنو سمون يوقع يهون ستل بزاد جنك ازحاقات بوست قاسبت جنا فاقق قالج اندي وديتنو قوم مالنا في توم بتاو دسوازرو كأبدي لك يجلاجل بمي مسل بتن كرافة فوق قالت اما ييقار سيل مالي سلات اما ييقار لبسه اللبسنا تهيدا له اكو سونتين تهات بيلا يميك ايرو اللبس راس جوف سلامات تاوكونو لبسه اما ييقار نعلو ساق أولي عملت أتنبر عند منهم سميت وانتا قوت أدرا قوي قوي عند السويد اللم أني دسوه لبس ساتحلو يشالل أونا تكتلين على تنان دايت تقات أمست النام 6 كيلومتر كسورقا ودلاي ودفوق لموتات درجاون من دردر جمرج منهم من دال تفتر لقابلو درتون نفتو كمبارونا كوساترو انتنون يان جلات جلة تكتلات عندما يفوق لين دادا راسو شاورو دو سدبت انقداك فل بجو ايه تقومتو ازاقبان نتابقين يمت لبسون لبس يجير لهمت قلو بلاو كأسو مرسات تتابق ودامن يتابي تومن راج كاديكي قوت بوهالا قستاك عندك انبالاي يال لبساشتون بيجاما سوري كان نالا باش جاكيتو اندهم تشيرت مرتا متاتلت اهون ديتن تتاقثي متساتو اسون دهونا اندالتو ينقداك في الكبتو ترقاكتو عالقوت ارزلاي تاقمتو عالي ساتاك ابلو ادوالك اما درقو ودوست قطتو يتاقمت ابت عالقالاي بزراراتس داقمي لبساتو بك اللالو يميقلب سس بيجاماك اميس حسابو بوستو افرتشا افرتنا موقات يمساسلو تندبلك لك انا تلواواج سميتو چندي سماتي ادرقا عند منهم برون تاكا قومتنا في توان ورود جازورا لبس يازون اجوان ودوست بمك أسر مانه يون نزوه لبسام تجير لحلو لبس الناس عالونا لدو اشي بلو تاك أبلات تندر درا درجون وردتنا سالون ست درس ماراتون دروت آتليت لبو درتوان سنتقا لدوتا اسكت تمسل درس ايالك اللكيت صوفو علي تزررج يهونا هلموستي اللجم مستلات تاقمو ملس بلا مساجنا لبان تلتاي ادفنتشر فيلم ያየቻላችሁ መስሎ እየተሰማት ነው ቆይ ምን አይነት ድፍረት ነው ከብድ ጋር አጉርጫውት የምጫወተው ነው ወይስ እኔም ከሱ ያልተሻልኩኝ ያልታወቀኝ ስውር አብዱ ነው ያለው የእግር ኮቴር መጃስ ተሰማ እጇን ከአይኗ ላይ ነሳችና ተመለከተችው እንዳለችው የሰጠችውን ቢጃማ ለብሶ በመምጣትና ሳሎን መሐከል ላይ ቆሟል ሌላ ሰው መስሏል بيجامو بلوكو يتسفان امي مسلو قومتون يبلت اندي مزاز با مادرقو قرجات قواس داج او تاس مسلو اتال داقموم بفيتم لوج جاين ببارو ساقرو بجيلي بلت تقلل لبلو بقنبارون دي الدفا درقو تال با امرو من ناقاتا داقا كمتاقاتو بفيت اني نن يالزن ناجما شكر كرندان ببرا لما قمت يسنا لبونا بالمو يامهون اهي تايقم ستلا سابج قد جبال قرساق ربي الله اللو بلاو اشي بلو ودا تاقومت بات يامقب تاربي زهيدنا قجال بلانجي اشي بلو سوستي قررسنا بقا اون ليج اما يتبقين يالي جالات اندي مجبالهو قال تافتهم يتافتال قناني مبلاتي مفلقو ياما يين كورسنو وهي ما بدقو يسالة سامت منامنا قورم ساساوي اندا سوستا مثلج بييدكي قو ما يما يما لتو يسفق قال بلباني متاقول ملمو كتك أمت أبتت نسانا وده برافو مقواز جمره لمكفتي سالونم براف الجد هزانا كمكفتو بفيت وده السعزورة لديكي قوش بتكرت يستولاد جمر السوم كهونا هون من اللي عدر قينو بميل قوكوز باستولو تافتت أبت نبره بزم متابرك أتمل لاسوانوتون بالنزا تنكبالا يالتلمدو سماياوي كالمي اللاتوينوتو ما يتلمني هون يميلو سلال قباز منو منفلك ستل دايك أجو
نفسشن ياجوات نبر فرت أما بلو ملس اللات نفسشن نفسي تايلن دي أو بنفس نفس ما يتجالا أنا نفسي من تمثل اللج أمي لو لم اسمات بمقوقات أيك أجو ببرهان أمد يا شبرها قتنا ستستكم في اللات نج داقمو نج هار لبسي يتقونات صفج بنج فكر فارسي مقالب لمدالات يتقدسش نفس اللجش بلو كسوا من المل سايت أبك في تونا زورنا برافون كفتو مدو هيدا سوا دنزي زالج يتنا قراتو قالاتن قد آتما من اللي ساماستو سالجالجم قن ودو سوا زلقو قبتو لبوانا كتواتالي اتيي اهرتيي سالون برافو لاي قرابة مقاواتي قومو يتزرى دمسنو كدن الزازو يا بانناد عبيت من هسجوهال ارسم ماشينيو لجو اللاس ودو ما هدف اللقالو يالنو قدمات قبام ستلو عالنبر اهون داق مواتو طام بله اقاتكو تبساج اجبت اونا تاوغن تزرى من اميات افاونا قر نورو صحيحون بالقمت اجوهنيتا بازيه تأمراي بهون اقاتامي سميتو عدبلق لقسل هالباتنو تاليا من ادرقو اندودتا بمناو قالو سلام نو للقاقو او سلام نو تزرى انتا مطالين السمو دبيتو هيدبت برافون كفاتلات تمسقانتي سلام كوهن ادرو واتو هيدا السوم سوفالاي ودوهالا تزررج كفيل هولاتي قد دلال لايك شير و سبسكرايب و مادرق بيت سبحونه.